ሰላም ጤና ይስጥልኝ። የምወዳችሁ የማከብራችሁ ውድ ተመልካቾቼ እንደምናላችሁ። ዛሬ ደግሞ በአተር የተሰራ ምርጥ የሆነ ፍትፍት አሰራርን አሳያችኋለሁ ማለት ነው። እንደምትመለከቱት በጣም የሚያምር የሚጣፍጥ የአተር ፍትፍት አሰራርን ነው ይዤላችሁ የመጣሁት ማለት ነው። እስከ መጨረሻው ተከታተሉኝ። ለቻናሌ አዲስ የሆናችሁ ሰብስክራይብና የደወሏን ምልክት በመንካት ቤተሰብ ይሁኑ እላለሁ። ወደ አሰራሩ እንሄዳለን። እንግዲህ ይህን የመሰለ በአተር የተሰራ ፍትፍት ነው ማሳያችሁ ማለት ነው። እዚህ ጋር በዋናኝነት የሚያስፈልገን አተር ነው። አተር ያው እንደዚህ ዝም ብሎ ምንም ያልተሰራለት አተር አለኝ። አተሩን አንድ ቀን በውሃ ዘፈዘፍኩት። ከዚያ በኋላ ሶስት ቀን አሳድሬው እንደዚህ ፏ ብሎ በቅሎልኛል ማለት ነው። እንደዚህ በደንብ እስከሚበቅል ድረስ ከበቀለልን በኋላ በሶስተኛው ቀን በደንብ አድርገን ትንሽ ለቅለቅለቅለቅ በእጃችን ሳይሆን እንደዚህ በቀዝቃዛ ውሃ እናለቃልቀዋለን። በሶስተኛው ቀን ማለት ነው። እንደምትመለከቱት በደንብ በቅሏል። አተር በዋናኝነት ያስፈልገናል። በመቀጠል የደቀቀ ቀይ ሽንኩርት፣ ቃሪያ አራት ፍሬ፣ እርድ እዚህ ጋር እንግዲህ እርጥብ ቅመም አዘጋጃለሁ ማለት ነው። ለእርጥብ ቅመም የሚሆነኝ ግብአት ነጭ ሽንኩርት፣ ዝንጅብልና በሶ ብላ ጤና አዳም፣ በእነዚህ እርጥብ ቅመም እናዘጋጃለን ማለት ነው። ዋናው ለወጡ መጣፈጥ ዋና ተጽዕኖ የሚያደርገው የሚያጣፍጠው ቅመሙ ነውና ማለት ነው። እንግዲህ እዚህ ጋር ነጭ ሽንኩርቱን እና ዝንጅብሉን፣ ጤና አዳሙን፣ በሶ ብላ ፍሬውን በደንብ አድርጌ እፈጨዋለሁ። ድቅቅ ማለት አለበት። በደንብ አድርገን እቤት ባለን ነገር ወይ በሙቀጫ ወይ ልክ እንደዚህ እንደኔ ባላችሁ ነገር በደንብ አድርገን አድቅቀን ማዘጋጀት አለብን። እርጥብ ቅመሙን፣ በሶ ብላ፣ ጤና አዳምና ነጭ ሽንኩርት፣ ዝንጅብሉን በደንብ አድርጌ እንደዚህ እፈጨዋለሁ ማለት ነው። ባላችሁ እንደዚህ መፍጨት ትችላላችሁ። በሶ ብላና ጤና አዳሙ ብዙ መብዛት የለበትም። እንደምትመለከቱት ቆንጆ አድርጌ ፈጭቸዋለሁ። አተሩን እንግዲህ ቅር ያላችሁ ያልገባችሁ ነገር ካለ ኮሜንት ላይ መጻፋችሁን እንዳትረሱ እመልስላችኋለሁ። አተሩን በመጀመሪያ አንድ ቀን ዘፈዘፍኩት። ውሃውን አጥልሌ ለሶስት ቀን አሳደርኩት። እንዲበቅል አደረግኩት። በጣም ቀላል ነው። ከዚያ በኋላ እንደዚህ እርጥብ ቅመሙ ካዘጋጀሁ በኋላ ሽንኩርቱን ከትፌዋለሁ ቀድሜ። ቃሪያውን ደግሞ ድቅቅ አርጌ ማለት ልክ እንደዚህ ከፍ ከፍ አርጌ ከትፈዋለሁ ማለት ነው። ቃሪያ አራት ፍሬ ነው የተጠቀምኩት። አተሩ ግማሽ ኪሎ አተር ነው የተጠቀምኩት። ቃሪያውን በዚህ መልኩ ከትፌ ከጨረስኩ እንግዲህ እንደምትመለከቱት እዚህ ጋር አተር አለኝ፣ ቀይ ሽንኩርት፣ ቃሪያ፣ እርድና እርጥብ ቅመም፣ ጨው። በእነዚህ እንግዲህ በጣም አሪፍ ነገር እንሰራለን። ወደ አሰራሩ ስንሄድ ድስቱን እጥድና ሽንኩርቱን እጨምራለሁ። ድስቱን ጥጄ ሽንኩርቱን እጨምርና በራሱ ውሃ እንዲበስል አደርጋለሁ። ሳይበስል ደግሞ እንትን የሚልብን ከሆነ ትንሽ ውሃ እንጨምራለን። ውሃ እየጨመርን ማብሰል ይኖርብናል። አንዳንድ ሽንኩርት የራሱ ውሃ አለው፣ አንዳንዱ ደግሞ ደረቅ ሽንኩርት ስላለ ያንን አይተን ነው ማለት ነው። በራሱ ውሃ የሚበስልልን ከሆነ አያየን ተጠንቅቀን ሽንኩርቱን እንዳያርብን፣ ምክንያቱም ነጭ አልጫ ምናምን ስንሰራ መጠንቀቅ አለብን ማለት ነው። እንደዚህ ሽንኩርቱ ከበሰለልኝ በኋላ ዘይት ጨምራለሁ። በእውነት ነው የምላችሁ እጅግ ልዩ ነው። ሞክሩት። እንግዲህ ያው ያልገባችሁ እንደዚህ ብታደርግ የምትሉት ካለ ደግሞ ሀሳባችሁን ኮሜንት ላይ መጻፋችሁን እንዳትረሱ። ላይክ ደግሞ የለም ላይክ እያደረጋችሁ ለእኔ ይጠቅመኛልና ላይክ አድርጉ። ሰብስክራይብም እያደረጋችሁ እንግዲህ ትቀላቀሉኛላችሁ ብዬ ተስፋ አለኝ። እንግዲህ እንደምትመለከቱት ሽንኩርታችን በሚገባ እየተጠበሰልኝ ነው። ሽንኩርቱ በደንብ
ሲበስል ነው ሌላውን የምንጨምረው። በመቀጠል ሽንኩርቱ እንደዚህ ቆንጆ ሆኖ በዘይት ከጠበስኩት በኋላ እርጥብ ቅመሙን ጨምራለሁ። እርጥብ ቅመሙን ጨምርና ብዙ ጊዜ አላቁላለውም። ትንሽ ገልበጥ ገልበጥ አድርጌ ወዲያውኑ አተሩን ጨምራለሁ። ትንሽ ነው፣ ብዙ ማድረግ አይጠበቅብንም። ወዲያውኑ ነው አተሩን ምጨምረው። እንደዚህ ያበቀልኩትን አተር ጨምረዋለሁ። ከጎን ውሃ አፍላታችንን ወይም መጣዳችንን አንረሳም። ውሃ የፈላ ውሃ ያስፈልገናል ማለት ነው። ከዚያ በኋላ ከሽንኩርቱ ጋር በደንብ አድርጌ አተሩ እስኪ ዋህድልኝ ድረስ በደንብ እንደዚህ አማስለውና ከዚያ በኋላ ውሃ እያፈላሁ ነው። ምክንያቱም ትንሽ ውሃ ጨምሬ ነው የማበስለው። መብቀሉ አንደኛ ቶሎ እንዲበስልልን ያግዛል። ደግሞ የአተር አይነት አለው። አንዳንዱ ቶሎ ይበስላል፣ አንዳንዱ ደግሞ ስለማይበስል ስንገዛ በሳልና ማይሆነውን ጠይቀን መግዛት አለብን ብዬ አምናለሁ። ስለዚህ የሚበስል ነው ወይ የማይበስል ነው ወይ ብላችሁ ጠይቃችሁ አተሩን ትገዙታላችሁ ማለት ነው። አንዳንዱ ብዙ ጊዜ ራሱ ወስዶ አይበስልም፣ አንዳንዱ ደግሞ ቶሎ ይበስላል። የሚበስለው ቆንጆ ነው ብዬ አስባለሁ። ከዚያ በኋላ እንግዲህ እንደዚህ ከሽንኩርቱ ጋር በደንብ ካዋሃድኩት በኋላ አተሩን የፈላ ውሃውን እጨምራለሁ። በጣም ልዩ ነው እውነት ለመናገር። እንግዲህ እንደዚህም ይሰራል ማለት ነው። አተር አብቅለን ቆንጆ የሆነ በአተር የተዘጋጀ የእንጀራ ፍትፍት አሪፍ አድርገን ማዘጋጀትና ማቅረብ መመገብ ይቻላል እላለሁ እኔ። እንግዲህ ከተመቻችሁ ያው ሞክሩትና ተመቻችሁ ትነግሩኛላችሁ ማለት ነው። አተሩ እንደምትመለከቱት እንግዲህ በውሃ ጨምሬ ትንሽ አንተከትከዋለሁ ከድኜ ማለት ነው፣ እስኪበስልልኝ ድረስ። ሳይበስል ውሃው ከመጠጠ ትንሽ እንጨምራለን። እሳቱን መቀነስ አለብን፣ እስኪበስልልን ድረስ እሳቱን መቀነስ አለብን። እኔ እንግዲህ ትንሽ ጊዜ ወስጄ ነው የማበስለው፣ ያው ቆርጬ ነው የማቀርበው ማለት ነው እዚህ ላይ። በመቀጠል እርዱን በውሃ በጥብጨዋለሁ። ትንሽ የውሃ አርጌ 2 የሾርባ ማንኪያ ውሃ አረኩና እርዱን በጥብጬ ጨመርኩት። እንደምትመለከቱት እንደዚሁም እሳት በጠብጡም መጨመር ትችላላችሁ። እኔ ግን 2 የሾርባ ማንኪያ ቀዝቃዛ ውሃ ተጠቅሜ እርዱን በጥብጬ ወደ አተሩ ላይ ጨምረዋለሁ። ከዚያ አንተከትከዋለሁ እስኪበስልልኝ ድረስ። እንደምትመለከቱት እየበሰለ ነው። እየከደንን ትንሽ አየት እያደረግን ውሃ ካነሰው ካላነሰው ለስለስ ባለ እሳት ብናበስለው በጣም ቆንጆ ነው የሚሆኑ ማለት ነው። ውጤቱ በጣም አሪፍ ይሆንልናል። እንግዲህ እንደምትመለከቱት ነው እየደረሰልኝ ነው እየደረሰልኝ ነው ማለት ነው። እንግዲህ በጣም የሚያምር የሚያጓጓ ነው አይደለ? እየቀመስን ማስተካከል አለብን ብዙ እንዳይቀረው እና ደግሞ በጣም እንትን እንዳይልብን ማለት ነው። አተሩ ቢበስል ምንም አይደለም፣ ምንም ችግር የለውም። እንደውም ቆንጆ ሆኖ መብሰል አለበት። ቀምሰን እያስተካከልን ማብሰል አለብን። ውሃ ካነሰው ውሃ እየጨመርን የፈላ ውሃ ማለት ነው። እንደምትመለከቱት እንግዲህ በጣም አሪፍ ሆኖ ያው ለፍትፍት ስለሆነ መወፈር ብዙም አያስፈልግም ማለት ነው። ለፍትፍት ለመፈትፈቻ ስለሆነ ብዙም እንዳይደርቅ ብዙም ቀጭን ሳይሆን ተስተካክሎ ልክ እንደዚህ አድርገን እናበስላለን ማለት ነው። ግዴታ መወፈር የለበትም በጣም እንዳይቀጥን ማለት ነው።
እንደምትመለከቱት በጣም የሚያምር የአተር ልዩ ነው አይደለ? እንደዚህ ከደረሰልኝና ቆንጆ ሆኖ ተስተካከለልኝ በኋላ የከተፍኩትን ቃሪያ እጨምረዋለሁ። ቃሪያውን መጨረሻ ነው የምንጨምረው። ከዚያ በኋላ እሳቱን ማጥፋት አለብን ማለት ነው። የቃሪያው ጣዕም በተንተከተከ ቁጥር ጣዕሙን እንዳናጣው እሳቱን ማጥፋት አለብን። ከዚያ በኋላ የበሶ ብላ ፍሬው ወይም እርጥቡ የበሶ ብላ አለኝ፣ እሱን ጣል ጣል አድርገዋለሁ። ከዚያ በኋላ ከእሳት አወርደዋለሁ ማለት ነው። በሶ ብላውን ፍሬው መርገፍ የለበትም እንዳይረግፍብን፣ ወዲያውኑ የአዘጋጀነውን አልጫ ወይም ማንኛውንም ነገር መጨረሻ ላይ በሶ ብላ ስንጨምር ብዙ ጊዜ ማንተክተክ የለብንም፣ ፍሬው ሊረግፍ ስለሚችል የምንፈልገው ጣዕሙን ነው እና ስለዚህ ቶሎ እናወርደዋለን። እንደምትመለከቱት እንግዲህ በጣም ቆንጆ ሆኖ ደርሶልኛል። በጣም ቆንጆ ሆኖ ደርሶልኛል ማለት ነው። እንግዲህ እንደዚህ ከተዘጋጀና ከደረሰልን በጣም ቆንጆ ሆኖ ጨው ከአነሰው ሁሉን ነገር አስተካክለን እናወርዳለን። እዚህ ጋር ለማበያ አንድ ላይ ከጎን የምናዘጋጀው ከፈለግን ሰላጣ እያዘጋጀሁ ነው። ሰላጣ ከሰላጣ ጋር አቀርባለሁ ማለት ነው። ከዚያ አቸቶ ጨመርኩ። መጀመሪያ ሙስታርድ፣ አቸቶ፣ ዘይት፣ ቁንዶ በርበሬ፣ የሰላጣ ቅመም ተጠቅመን ሰላጣ አዘጋጅተን አንድ ላይ ማቅረብ እንችላለን። ከተለያዩ የአትክልት ይሁን ለጾም እንግዲህ እንደዚህ እንደዚህ አይነት ነገሮች መጠቀም ትችላላችሁ ማለት ነው። ሰላጣውም እንግዲህ ደርሶልኛል። እንጀራውን ደግሞ እስቲ እፈተፍተዋለሁ ማለት ነው። እንጀራው እንደዚህ ቆረጥ ቆረጥ እናደርግና አሳምረን ለማቅረብ እንዲመቸን ሲበላ ሲያምር ለአይናችንም፣ መጀመሪያ አይን ነው የሚበላው ይባላል አይደለ? ስለዚህ አሳምረን እናቀርበዋለን ማለት ነው። እንደምትመለከቱት በጣም ልዩ ሆኖ ነው እውነት ለመናገር የደረሰልኝ። በጣም የሚያምር ቆንጆ የሆነ የአተር ፍትፍት አሰራር ነው ማለት ነው ዛሬ ይዤላችሁ የመጣሁት። እንግዲህ ትወዱታላችሁ ብዬ አልጠራጠርም። በጣም ቆንጆ ስለሆነ ሽታው ራሱ የቅመሙ ምናምን። አሁን እንግዲህ ፈተፍተዋለሁ የቆረጥኩት እንጀራ ላይ እንደዚህ እየጨመርኩ ፈትፈት ፈትፈት አደርገዋለሁ ማለት ነው። መረቅ እንዳያንሳችሁ ከፈለጋችሁ ትንሽ መጀመሪያ ላይ ቀጠን አድርገን ማዘጋጀት ነው፣ መረቁ እንዳያንሳን። እንደምትመለከቱት ነው እንግዲህ በጣም ልዩ ሆኖ ደርሶልኛል። ፈትፈት አድርገዋለሁ። ከዛ በኋላ እናቀርባለን። በእውነት ነው የምላችሁ በጣም ቀላል እና ልዩ የሆነ አሰራር ነው ማለት ነው። እንደምትመለከቱት በጣም የሚያምር ቆንጆ ሆኖ ደርሶልኛል። ከዚያ በኋላ ከሰላጣው ጋር ከጎን ሰላጣ አድርገን ፍትፍቱን ደግሞ እንደዚህ አድርገን የምር በጣም ልዩ ጣዕም ነው ያለው። እንግዲህ ማጋበዴ ሳይሆን ሞክሩት፣ ትወዱታላችሁ ብዬ ተስፋ አለኝ። እስከ መጨረሻው ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻው።